ከሰሞኑ ኢትዮጵያ ያደረገችው የኢኮኖሚ ማሻሻያ ሪፎርም በርካታ ተስፋዎችን ይዞ መመጣ መሆኑን የዘርፉ ምሁራን ይናገራሉ። በተለይም ሀገሪቱ ሰፊ የሰው ኃይልና ዲጂታላይዜሽን በስፋት የተጀመረበት ወቅት በመሆኑ ለፖሊሱ ትክክለኛ ጊዜ መሆኑን የደቡብ ሬዲዮና ቴሌቪዥን ያነጋገራቸው በሐዋሳ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ ዲንና በኢኮኖሚክስ ትምህርት ክፍል መምህርና ተመራማሪ የሆኑት ዶክተር ወገነ ማርቆስ ይናገራሉ። እኔ በፖዚቲቭ ጎኑ ነው የምወስደው። ምክንያቱም የሀገራችን ኢኮኖሚ ላለፉት ጥቂት ዓመታት በሚባል ሁኔታ ከፍተኛ ጫና ውስጥ ፈተና ውስጥ ነው ያለው። አንስቴብል የሆነ ማክሮ ኢኮኖሚ እንደነበረ ይታወቃል። ይህንን ለማረም ደግሞ የግድ የፖሊሲ ማሻሻያ ያስፈልጋል። አሁን ጊዜው የፈቀደበት ሰዓት ነው። አንደኛ ከዚህ ቀደም ቢሆን መደላድሎች የተሰሩ ስራዎች አሉ አሁን እና እነዛ ነገሮች ናቸው ወደዚህ ደረጃ ያመጡት። ይሄ ብቻ ሳይሆን አሁን ያለው ሁኔታ ራሱ ለምሳሌ የካፒታል ማርኬት በዚህ አመት ወይም በ2017 ወደ ኦፕን ይደረጋል፣ ለህዝቡ ይለቀቃል። ይሄም ራሱ አንዱ አስቻይ ነው። ዲጂታል ማርኬቱ፣ የባንክ የዲጂታል ሲስተሙ፣ ሞባይል እነዚህ ሁሉ ነገሮች አሁን ምንድነው ሲስተሙ የዲጂታል ሲስተሙም እየተጠናከረ እየሄደ ስለሆነ ሌሎች መሰረተ ልማቶችም አሁን ያሉን ኢኮኖሚውም አሁን ስታየው ከዚህ በፊት የነበረውና አሁን ኢኮኖሚያችን አንድ አይደለም። GDP በጣም ጨምሯል። የኢኮኖሚ ሪፎርም ማሻሻያው ሀገሪቱ ቀደም ሲል ለጀመረችው የሀገር በቀል ኢኮኖሚ ትግበራ የሚሆን የውጭ ምንዛሬ ድጋፍ፣ የእዳ ፎይታና ሌሎችንም ጥቅሞች ይዞ ይመጣል። የአገራት በተለይ የከፍተኛ የዓለም አቀፍ የፋይናንስ ተቋማት እንደ IMF፣ ወርልድ ባንክ የመሳሰሉ ይህንን የልማት እቅድ ስለሚደግፉ ይህንን ፖሊሲ ማክሮ ማሻሻያ መፈጸማችን ከፍተኛ የሆነ ድጋፍ ያስገኝልናል። በሁለተኛ ደረጃ ደግሞ የብድር እፎይታ ጊዜ ወይም የማራዘሚያ ጊዜ ይሰጠናል። ለዚህ ይሄም ትልቅ እምርታ ነው። ያ ብቻ ሳይሆን የተለያዩ አገራትም ወርልድ ባንክና IMF ብቻ ሳይሆን ሌሎችም አገራት የእነሱ የሚያጸድቁትን የሚደግፉትን ስለሚከተሉ ከፍተኛ የሆነ ገንዘብ አሁን እንደሰማ ነው ከፍተኛ የሆነ ገንዘብ የማግኘት እድል ያመጣልናል። ዶላሩን ወይም የውጭ ምንዛሪ ስርዓቱን ፍሎት ስታደርገው ፎሬን ዳይሬክት ኢንቨስትመንት በከፍተኛ ደረጃ ይጨምራል። ያ ደግሞ ማለት የፎሬን ዳይሬክት ኢንቨስትመንት በከፍተኛ ደረጃ ጨመረ ማለት የስራ እድልም ይፈጥራል ማለት ነው። እንዲሁም ኢኮኖሚያችን በከፍተኛ ደረጃ ሊያድግ የሚችልበት ኦፖርቹኒቲ ወደ ዓለም ገበያ ወደ ሞደርናይዝ ወደሆነ ወይም ወደ ዘመናዊ የፋይናንስ ስርዓትም እየገባን ስለሆነ ይሄ የተሻለ ተስፋ ነው ብለን ልንወስድ እንችላለን። ለአጭር ጊዜ የሚያጋጥሙ ፈታኝ ሁኔታዎችም ይኖራሉ። የተወሰነ ቻሌንጅ ሊሆን ይችላል፣ እንደ ሾርት ተር ቻሌንጅ ሊሆን ይችላል። የዋጋ ንረት በተለይ ከዛ ደግሞ ከኑሮ ውድነት ጋር ተያይዞ በተለይ የፊክስድ ኢንካም ያላቸው እንደ መንግስት ሰራተኛ ያሉ አርሶ አደሩ በአጭር ጊዜ ኑሮ ላይ ጫና ሊያመጣ ይችላል። ያንንም ግን መንግስት በመረዳት አይ ቲንክ አቅጣጫ አስቀምጧል። ድጎማ፣ የደሞዝ ጭማሪ፣ የአንዳንድ ግብአቶችን ሰብሲዳይዝ ማድረግ ልክ ለምሳሌ የምግብ ዘይት፣ ከውጭ የሚመጡትን ማዳበሪያ፣ ነዳጅ እንዲህ የመሳሰሉትን ነገር መንግስትም አቅጣጫ ይዞ ሊያ ጥሩ ነገር ነው እና እነዚህ ናቸው እንደ ስጋት የምናየው። እንደዚህ አይነት ነገሮች በአጭር ጊዜ ሊያጋጥም ይችላል። ቮላታይል የመሆን ልክ አሁን እንደምናየው የዶላርና የብር ጥምርታ በየቀኑ የመቀያየር አይነት ነገር ለአጭር ጊዜ ሊያጋጥም ይችላል። በሂደት ግን ይህም እየተስተካከለ ሴትል እያደረገ ይሄድና በአጭር ጊዜ ውስጥ ወደ መስመር ገብቶ የተሻለ ነገር ይመጣል የሚል እንትን አለን። እንደ ሀገር የተደረገው የኢኮኖሚ ማሻሻያ ሪፎርሙ ቀላል ባለመሆኑ ይህም ማስፈጸም የሚችሉ ጠንካራ ተቋማት እንደሚያስፈልጉ ዶክተር ወገነ ይናገራሉ። በተለይም ለህብረተሰቡ ግንዛቤ ማስጨበጥ ትኩረት የሚሻው ስራ መሆኑንም አብራርተዋል። ይህንን ሊያስፈጽም የሚችል የተቋም አለን ወይ? ናሽናል ባንክ እንበለው፣ ፋይናንስ ሚኒስተር እንበለው፣ የነጋዴዎች ማህበር እንበለው፣ ቻምበር ኦፍ ኮሜርስ ምንለው ሊሆን ይችላል፣ የህግ አካሉ፣ ይሄ ሁሉ ተቀናጅቶ የመንግስት መዋቅር ይህንን ማስፈጸም የሚችል ተቋምና ግንዛቤ ያለው እውቀት ያለው ኢንስቲትዩሽን አለን የሚለው ትልቅ ጥያቄ ነው። ለዚህ እዚህ ላይ በደንብ መሰራት፣ ግንዛቤ መፍጠር በተለይ ያስፈልጋል። ማህበረሰቡ ፓኒክ የመሆን የመደንገጥ የመሸበር ነገሮች ይታያሉ። ነጋዴውም ቶሎ ብሎ ነገ አተርፋለሁ ብሎ
ጉድሶችን የመደበቅና ዋጋ ጨምሮ ለመሸጥ የማድረግ ሩጫዎች ይታያሉ። ይህን ግንዛቤ በመፍጠረት ህጋዊ ሜዥርን በመውሰድ ጥብቅ የሆነ ክትትል በማድረግ ስርዓቱን ማስያዝና ገበያው በራሱ ኦፕሬት እንዲያደርግ መፍቀድ ያስፈልጋል። በዋናነት ግን ምንድነው በሁሉም የንግድ ባንኮች የግልም ይሁን የመንግስት በቂ የሆነ የሃርድ ከረንሲ ወይም የውጭ ምንዛሪ አቬለብል ማድረግና ህግና ስርዓቱን በጠበቀ መልኩ ብር ወይም ዶላር ለኢንቨስተሮች ለህጋዊ ኢንቨስተሮች በተለይ ደግሞ ፕሮዳክቲቭ በሆኑ ዘርፎች ላይ ማቅረብ ያስፈልጋል። ከረጅም ጊዜ አንጻር የሚያስገኘውን ጠቀሜታ ተገንዝቦ እያንዳንዱ ዜጋ የንግዱ ማህበረሰብና ሌሎችም የሚመለከታቸው ሁሉ ለፖሊሲው ውጤታማነት የድርሻቸውን ካበረከቱ ኢትዮጵያ የገባችበት የተሟላ የማክሮ ኢኮኖሚ ማሻሻያ ሪፎርም ስራ ስኬታማ እንደሚሆን ዶክተሩ ገልጸዋል።